جزاك الله أخي جزاك الله جزاك الله أخي جزاك الله يا من بذلت جهودا في الله جزاك الله أخي جزاك الله جزاك الله أخي جزاك الله يا من بذلت جهودا في الله لو درس عندي هون طيقني درس ما أنا الفلك منبرني كبرني بيالك مريزي عزيزي من الملسة ومقام سوى الله سراء الله من يلم بدرس الناس برندا هلو عدركو بتكزي هلا يعني ليلة وچر رنجوش غارة ولي قرآن بيتي والكو مسلمة تانا ببارا روان دي هنكوني تباكي هيك بي تباكي هنكوني نا بردو عدسة وبرد متاقو تنو منم لبس مقواني اللينيم برندا لي النسو بلتو ينسو فرفاري نومي ستي يا جزاك الله خيرا بروغرام زاري لي አንድ የሀገራችን ታላቅ እንቁና ታላቅ የሚባሉ ሼህ ምንዘይርበት እለት ሰላም አለይኩም ያ መን በዘልታ ጁሁደን ፊላህ ሰላም አለይኩም ሰላም ያ መን በዘልታ ጁሁደን ፊላህ ተአኺ አኺ ፊል ኢስላም بك النصر وبك السلام يا حامل راية الكرام قاتل الجهل بالعزم والعلم وجزاك الله أنت نور الظلام طيب يا عالم سيقتاتي لله بيتشا يا دراتي عبت نبرت قزياتي يسلمنا يستاتي من داقيون كجيتاتي ያው አመጡን ክርስቲያናዊ ተኛውኝ ሆላይ በቃ አጥቷስን ሄድ ለማመድ ያለን ዋና ስንመጣ ምን ለማመድ ያለን ብዙ ነው ቆዋና ማሻአላ ማን ወደደ ይዛይ ጀነካ ሳረጆ ያንም መጥቶ ላይ ላይ አላህ እንደ ያመጣ አለሄድ ለሞት እዙ ሸሂድ ሆናለሁ አልኩ አላህ اخي جزاك الله جزاك الله أخي جزاك الله يا من بذلت جهودا في الله جزاك الله أخي جزاك الله جزاك الله أخي جزاك الله يا من بذلت جهودا في الله كورانتين كرشاتين يتكاتلاتشانا جود جزاك الله برغاماتشين وجيه برغام خارون ميدان تقاشتو بأفريكا تيفي ورنان في درسال ዛሬ ምን ገኘን እንግዲህ የከሻሃችን ሼህ ሰይድ አህመድ ሙስጠፋ ቤት ነው አሁን እንግዲህ ጀዛከላህ ኬካችንን ቆርሳለን ከዛ ፕሮግራማችን ይቀጥላል አብራችሁን እንድትቆዩ በድጋሚ ጋብዣችኋለሁ ክብራን ተመልካቾቻችን አብራችሁን ቆዩ የተከበራችሁ የፕሮግራማችን ታዳሚዎች ሼካችንን ጀዛከላህ አላይ እንዴ ወንድሞት ባይመጥን በቃ ሃሩን ሚዲያ የሚችላት ስለሆነች ሻል ያለበስልን ያለን ለሸኻችን የጀነት ሐሪር አላህ ያልብስልን ዒልማቸውን ወደ ልጆቻቸው ወደ ደረሶቻቸው አላህ ያልብስልን ሰላም አላህ ያቆይልን ከተለን እንግዲህ ከሻሉ በኋላ ያ የግላቸው ነው የጋራ የሆነችው ጀዛከላህ ኬክን ቆርጠናት ደግሞ እሷንም በላለን ሸኽ ኬክ ቆርጣውን ለሸኽ ነው እናደርገው እንግዲህ አስተካክ ማሻአላህ ሸኻችን ኬክ ቆረጣ ላይ ባለሙያ ይመስላሉ ጠብቀው ነው የቆረጧት ያ ሰላም ዘመናዊ ሸኺ ለሃል ይሄ ነው اذا ሳቸው ጀምረውታል ማን ይጨርሰው ማን ይከታተው ስለሚለው ከተፋውን ደግሞ ለኡስታዝ አብዱል መናን ተዋለ በቁጥራችን አድርገው ልጆችም አሉ አንድ ይጎል ተከፍላለ ما شاء الله ما شاء الله كتافينا بسم الله بسم الله الرحمن الرحيم والصلاه والسلام على رسول الله انا غتمي نو ني تنش وستي بزو غزي لناغرو مفلقو نغر نبر كدستاي انصار معناتو 2001 لاي تفسيراچو بانتن نبر يونه انت لاي اوردوت يونه ز سليم راس لاي يونه ليج زاني ليلا بزو نيا ركو بتا هيدن انجي تفسير من سمابت ان نبر فزي ز አንተን መስጊድ ነበር ምን ሄደው እዛ ጨው ወረንዳ ታነበረ ያው መስጊድ አቅራቢ አንነበረ ማለት ነው ከዛ በኋላ ይሄ ልጅ ያው እንት ላይ ያወረደው ነው ኮምፒውተር ላይ ያወረደው ነው መሰለኝ
እንደዚህ እንደዚህ ብሎ ሞባይል ላይ እንደዚህ በቃ አለ እና ስለዚህ ሰውየት አቃለሁ እና ሳውዲ ላይ ያሉትና ተፍሲሩን ሰማሁ ብሎ አሰማኝና ከዛ በኋላ ሞባይል ላይ አስተላልፈልኝ እንትኑ ማለት ነው። ከዛ በኋላ ያን እንግዲህ አላህ ለመንኩት እንግዲህ ያን አላህ እንዶ ያው አላህ አሁን ወን እንስከ የሚያደርግልኝ ድረስ ማለት ነው። አላህ እንዶ ይሄንንም እንግዲህ በአገራችንም አላህ አድርግልን ብዬ ያንን ተፍሲሩ የተከታተልኩኝ ያው በሞባይሉ እንትን አለልኝ ቀረጻው ወደ እኔ አስተላልፈልኝ ማለት ነው። እና አላህ ደግሞ መጨረሻ ላይ ያንን እሳቸው ይመጣሉ ብሎ መጨረሻ ላይ በቲቪ ሲነገር የዛሬ 4 አመት 3 አመት ከመናምን ነው መሰለኝ አገር ሊገቡ ነው ምናምን ብሎ ትል ሲባል ግዜ ያንን ግዜ ትዛለኝ በቃ በቃ እኔ ይመጣሉ ሲባል እንባይ ነው የመጣው በቃ። ከዛ በኋላ ግን ያው የሰው ልጅ የተሰጠው ኒማ ብዙ ግዜ ያው ይረሳ ስለሚረሳ ከተሳካ በኋላ ብዙ ነገሮች ስለምንረሳ እና አላህ እንዶ ብዙ ነገርን ያው እሳቸውን አልፎ ተርፎ በእንትን የነበረው በሞባይል ሰማይ ነበረው አላህ ደግሞ አጠገባችን አምጥቶ ተፍሲሩንም ሁሉንም ኢልሙንም ደግሞ አጠገባቸው ደግሞ እሳቸውን ይያየን እንጠቀም አላህ ስላደረገን አልሐምዱሊላህ። እና በዚች ውስጥ ላይ ያለው ብዙ ግዜ ልናገረው የምፈልገው ነገር ይሄ ነበር አልሐምዱሊላህ እድሜያችሁን አላህ ያርዝምልን እና ይሄ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም። ኢንሻአላህ ሸህ ሰይድ አህመድ ሙስጠፋ ጋር በፍቅርና በእንተን የነበረኝ በያድጋ ሆነው በሚያቀርቡት ተፍሲር ኢንሻአላህ በጣም ምጓጓበትና ምሰይበት የነበረ አላህ መቸም ረህመቱ ቅርብ ነው እኔ ወጅ አስገብቶልኝ አልሐምዱሊላህ ሲመጡ እንባንባ ተናንቆልና ከሚገባ በላይ በጣም የዛሬ 3 አመት መስከረም አንድ ቀን ሲገቡዝ ከሚገባ በጉጉት የተጠበቅናቸውና የተቀበልናቸው ስለነበሩ አሁንም በጉጉታችን ደግሞ አብሮ አቀማምጦናል አልሐምዱሊላህ ረብል ዓለሚን። ዑለሞች ሲኖሩልን ጨለማችን ይጠፋል። ዑለሞች ከለሉ እኛ ጨለማ ውስጥ ነው የምንኖረው። አስተዋሽ የለንም ቀስቃሽ የለንም የሚያባንነን የለም ዛጋ ችግር ይፈጠራል። አሁን እኛ ጋር ያለው ችግር ምንድነው? አለማወቅ ጅህልና የሚባል ነገር ዑለማን አለማገኘት ያገኘናቸው ሰዎች በጥንቃቄ የማያዝ እንትናችን ሞራላችን ትንሽ እንዳይቀዘቅዝ ፈልጋለሁ። ዓሊሞቻችን አሁን ዓሊም ብዙም የለንም። ዓሊሞቻችን እየተጎዱብን እየሄዱብን ያሉት የሚተካ ሀገሪቱን የሚተካ ዲናችንን በደንብ አድርጎ በስርዓት አድርጎ አስተምሮ ሚይዝ ያስፈልገናል። ሸህ ሰይድ አህመድ ሙስጠፋ አልሐምዱሊላህ ረብል ዓለሚን እዚህ ሲመጡልን ከሚገባ በላይ ጀነትን ያገኘን ነው የመሰለኝ እኔ ሳስበው በራሴ ማለት ነው። በጣም ሳገኛቸው ለሶስት ወር ፈራቸው ነበር ነው ወላሂ ፈራቸው ነበር በጣም እዚህ ጋር ብሬ ለመቅረባቸው እዚህ ጋር እሳቸው እዚህ ተመድበው ሲገቡ የገቡ ለሶስት ወር ያክል ስራቸው አልቀረብኩም ነበር ነው በጣም ከፍራቴ አንጻር ከመናፈቅ አንጻር ማለት ነው። ግን ወርቅ በእጅ ሲያዝ ደስ ይላል። ያው አልሐምዱሊላህ ለኛ ወርቃችን ናቸው እሳቸው። بسم الله والصلاة والسلام على رسول الله صلى الله عليه وسلم رب اشرح لي صدري ويسر لي امري واحلل عقدة من لساني يفقهوا قولي. يا شيخ سيد احمد مصطفى تاريخاتون بدن بارك طلق بي على وكم نغير كن كولت امات بوحالا يتغنانيو ازي اقصى مسجد كتغنانين بوحالا دمو بزو تمرت بزو كساچو تمرنال اندنيا كساچو يتماركوت ንግግርንና ተግባር እሳቸው ይናገራሉ ሐቂቃ ነው የሚናገሩ እሳቸው ይናገራሉ በዛው ደግሞ በተግባር ነው የሚያሳዩት። በተለይ ቁርአን ተፍሲር ነው እሳቸው ላይ የሚንቀራው እሳቸው ሲያቀሩን መጨረሻ ላይ እንዲህ መስራት አለባችሁ ዘመናችን እንደዚህ ሆኗል ምናምን ብሎ በቃ በጣም ይመክሩናል ተፍሲር ላይ። ሁለተኛው ደግሞ ከእሳቸው የተማርኩት ዚህሪናቸው በጣም አሁን ሰዓት ብዙ አሊሞችም እናቃቸዋለን እንንሰማቸዋለን ነገር ግን ደግሞ መቼም እቺ ዱንያ እንደምናቀው ከሆነ ብዙም ሰውችን ትስባለች። እሳቸው ደግሞ በዚህው ደግሞ በጣም ወላሂ ምገርም ጉዳይ ነው ከእሳቸው የተማርነው። ቢስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ሰላቱ ወሰላሙ አላ ረሱልላሂ ሰለላሁ ዐለይሂ ወሰለም። ሼካችን ኡስታዝን ያው እኔ ቀደም ሌሎችም ተገልጸዋል በካሴት ነበር ስንሰማቸው ነበረው ከዚህ ሀገር ለቆ ከወጡም በኋላ ቢሆን ሪያድ ላይ እንኳን ሆነው ካሴታቸው ቁርአን አጫጭ ሱራዎችን ተፍሲር በመላክ ለኡማው ሲያገለግሉ ነበር። ለዛ ካሴቶችን በየዚህ ተያተልኩ አንወር ላይ ነበር ይመገዛቸው ነበር ማለት ነው።
በዚ ነበር ምክንያቱም ተፍሲሩ ቀለል ባለና ለኡማው በሚገባ መልክ ነበር ሲያስተምሩ ነበርው ሪያድ እንኳን ሆኖ አጥቀመጡ ኡማውን ያገለግሉ ካሴት ይያላቁ ከዛም አፍሪካ ቲቪ መጣ አፍሪካ ቲቪም ሲመጣ ደግሞ መጀመሪያውን ኢልማቹን ይዘው ለአፍሪካ ቲቪ ቀርበው ኡማውን ሲያገለግሉ ቆይናቸው አብዛኛው የሁን ሙስሊሞች እንቅስቃሴ ጀመረበት ጊዜ ራሱ ብዙዎቹ ላይዎችም ሁሉ እስር ቤት ሲገቡ ያው ከዛ ሆነው ትምርታቸውን በመቀስቀስና ሌላው ሰው እንዲነቃ በማድረግ የሰሩልን ነገራዎች ወለታዎች ቀላል ነገር አይደለም አሁንም ቢሆን ኢልማቸውን በመስጠት አንድ ሰው ተማሪ አንድ እንኳን ብቻውን ቢቀመጥ መልእክት ከማስተላለፍ ወደ አላይ ነው ተሰብስበዋል ጀማዓ አለ የለም አይሉ ፕሮግራማቸው ከሆነ ቀርበው አንድ ተማሪ እንኳን ይያል ቢበተን ትምርታቸው ላይ ተሰራፈው የሚነሱት ይሄ ትልቁ ልዩነት ነው ከመሌሎች ጋር በሚያዩ ነገር ብዙዎች ዳይዎች ላይ ያለው ሰው አለ የለም ለሚለው እሳቸው ግን አንድ አስተም ተማሪ እንኳን ካለ መልእክታቸውን አስተላልፈው ኡማ ምጥቅም ተጋድጎ ነው የሚነሱት ቢስሚላህ ራህማን ራሂም ያው እንግዲህ እንደተባለው አንድ ሰው በህይወት ብዙ ነገር ያጋጥመዋል ተለያዩ አጋጣሚዎች አሉ በአጭር ጊዜ ምን ይገለጥ ማይችሉም አሉ ዋናው ነገር ያው ሰው አንድ ነገር ካመነበትና አላማ የካለ ተለያዩ ችግሮች ቢያጋጥሙትም በቀላሉ እንትና አይልም ያላህም መቃድር ስለቀደመ እና በእልም ቅስቀሳችን ብዙ ነገር አጋጥመናል እና ንግዜ እንደው ህይወትን የሚያሳጡ ነገሮች ሁሉ አጋጥመናል ማለት እንችላለን ይሄ በየጊዜው የመራብ የመታረዝ የመታመሙ ምናምን ይቀርና አጋጣሚ በህይወታችን ሁሉ አደጋ ይደርስበትና እንዴት እንደዳን ራሱ ተዝ ሲላን በየጊዜው የሚሰቀጥጡ ነገሮች አሉ ከነዛ አንዱ ለምሳሌ ወንድሜ ወደ ፊቄ ቦታ ይዞ ሲሄድ ታላቅ ወንድሜ አንድ በራህማ ቦታ ላይ በራራ የሚባል ቦታ አለ ወረመን አቋርጠን ወደ ደሴ ለመምጣት ክረምት ገብቶ ነበርና ደክሞናል በጣም በግራችን ስንሄድ ለና አራመድ ያቀቶኛል ነው ህፃነኝ እዛ ጊዜ ወንዝ ትልቅ ወንዝ ላይ ደረስን የበራራ ወንዝ የሚባል እንዳባይ ወንዝ ነው ትልቅ ነው በጣም ታላይ ደጋው ላይ ኃይለኛ ዝናብ ጥሎ ኖሮ እኛ ስንገባ ምንም የለም ለከ ወንዝ ስንደርስ ሙላት መጣታ ላይ የውሃ ሙላት አፈር ነው የሚመስለው በቃ እኛ ደግሞ ውሃ መሆንም አላወቅንም ገብተን መሃል ወንዝ ላይ ያለን የመጀመሪያው እንግዲህ አንተ መጣና ወንድሜ ትንሽ ጠንከር ያለ ነው የታላቅ የታላቅ ነው ትንሽ ጉልበት አለችው እኔ መጀመሪያውንም ህፃን ነኝ እንደገና ደክሞኛል እግሬን ማንሳት እያቃተኝ ነው ያለው ያው አመጥቶን ሲያረግ ተኛው ይዋው ላይ ወጣ እሱ ጀኒዛ እንጠልጥሎ በስ እየጎተተ እሱም እየተንገዳገደ እንደው ብቻ አጀብ ስላልደረሰ ነው ሁላችንም በቃ አልቆልንም የመጀመሪያው ዋና እንትን ጫፋናት ዋናው አልመጣም ገና እንደምንም ተፈጨጭሮ መሪው ነው በቃ እንትን ይደረሰ እንዴ እኔ በቃ ተይቻለሁ እንደዚህ እንደቃየ ጓተተይ ነው ውሃው ላይ መሄድም እዛ ይዞኝ ወጣ ተወጣን በኋላማ ዳገቱ ላይ ወጣ በቃ ተከትሎን እኛ ጭራሽ እንግዲህ ያላህ ሰው ያላጀሉ አይሞትም የሚለው በተግባር ያየሁት የዛን ጊዜ ነው ዋናው ቢደርስ ኑሮ ሁላችንም የለንም ወሬ ነገርም የለም የት እንደጠፋን አይታወቀው ነበር እንደዛ አይነት ነገር አጋጥሞናል ማለት ነው ታላቅ ወንድሜ ጋር ወደ ሰፈር ስንሄድ እንዲሁም በተመሳሳይ መልኩ አንድ ጊዜ ገና ቁርአን እየቀራሁ ወጃም ውሃ ለትልቅ ወንዝ እዚያ ስንሄድ ባህር አለው ጧጧ ስንሄድ እንለማመድ ያለን ዋና ስንመጣ እንለማመድ ያለን ብዙ ነው አሁን ተሁሉም ፈሪው እኔ ነኝ ሌሎቹ ልብሳቸውን አውጥተው ይገባሉ ይቦጫረቃሉ ይማራሉ እኔ ሲጀምሩ አብሬ ልብሴን አወጣለሁ ግን ታውን ታውን እየልኩኝ ሳመነታ እነሱ ጨርሰው ይወጣሉ እንደገና ለብሼ እሄዳለሁ እንደዚህ እያለ ሲል አንዱ በጣም ዋና የሚያቀሰው አለ ይሄ ለምንድን ነው የማይገባው በየጊዜው ምናምን ፈሪ ነው በቃ እሱ አይገባም አሉ ምን እንዲያለ በቃ እሱ በእኔ አጠገብ የሚገባ መስሎ
أتنان دي أففر ويزين جبا جبا نما هلو على إسي درس ألا يلا يقوم بيين دز شرر ولا بكا مريتو يدي أغني بورد بورد خربين مريت نكاو يمان دغنا تو بيزو هيو تالوهو أمس جسوه تأزاو يتبقين يالو سيو بتام وانا تنيانو قومو يوائن يال تنيتو تنغالو يوائن يال يشاو تانو لسو وانا أبكي الناس وطاقة عند كذي بشات مفاشن دي وطاقة بلس وقوم بي اندقنا دي مورر كوي سوستين يوم اندقنا دي كمي كذا والا وكاني فين تبي يالنو انتل تلوان دي سوست دي ورغورا يدا يا فرات اندي لكي نونغ دي ستا لولم دي نو تاهم بوالا الفرام بي ودو تامار كوي بوانا ما شاء الله ما انما يودد يا الله يا نجر يا كاتمين عندي دموندزو زاغو جاميا لونك افوسك النبرا وجامنب اورينو ايلم دي مبيت زماشنو فكرم تجزي ابابالي فندزي اي مطالبو بكا اي زافو كفوت سكرالو يجابا لا تزاو هولتر ويولتر تكون اورميو يا سيابكا اوي كاسمانه اوي كاسم تتو هدال مولي لا شاكا اوي እዛ ቆፎይ እየሰራ እንትና አለ ልክ በሁለት ወሩ ቆፎይ ሞላል በማር ያንን ቆርጠን ስናበቃሱ ይሄዳል በቃ እኛ እንደዛ ይያልኩ አንድ እንደዚህ ቆፎ ቆርጣለው ይረጭም ዘፍ ላይ ነው እስተ 20 ሊትር ሜትር ገመድ ይዘን ነው ምን ሰቅሎ እዛ ያንን ላወርድ ወጥቻለሁ ሰውጣ ቆፎ ሞልቶ በላው ላይ ነው ተቆልሎ ያለው ንቡ እዛ ጀነካ ሳረገው ያንም መጥቶ ላይ ላይ እንዴ ነፍስ ያመጨም ሱብሃንአላህ ያን ሁሉ እንግዲህ ሰወርድ በላይ ላይ እንደው አይፈሳል ነው ከተ ሳልወድቅ መሬት ደረስኩኝ ደምን ተፈገምገም ማለት እህ እንደዛ አይነት ነገሮች በተደጋጋሚ ያጋጥሙናልና ያ ሁሉ እንግዲህ ሆኖ ራሳችን ለመርዳት እችን ማርሽጣን ልብስ ልንገዛ ኪታብ ልንገዛ ነው እንትን ምንለው ማለት ነው እና ተዛ ቃሉ መጣሁኝ ዝወሉ እዛ ደግሞ ባጋጣሚ 77 ሊመጣ ነበር ቀደም ብሎ አንድ ሁለት አመት ቆይተናል ያ ድርቅ ራብ ሲመጣ ምላስ ምቀመስ ጠፋ ቀሪያስን ለሚሰጠን ይለ በመጨረሻ አንድ ቀን 40 ቤት አለ መንደሩ ትልቅ መንደር ነው አርባ ሁሉ ተጫፍ ተጫፍ ጠይቄ አንዲት ጭን ምታል እንኳን አልተሰጥኝ አንቻሮ ገዳም ይባል ትልቅ እንትና አለ ተዛ ጦምን ያደር ነው ምንም አልቀመስ ነው ጧትም ስንሞክር እንደዛ ነው ስለዚህ እንደዝኩኝ በቃ እንግዲህ ታውን በኋላ ምን አረጋለሁ ወደ ሀገሬ መሄድ ያለብኝ ቅድም እንዳልኳችሁ ያው አባቴ ጎጃም ነው ጎጃም የጥጋብ ሀገር ነው ካንደ ላሙ ምን እንኳን እንጀራ ሊገድ ዘመድ ያለብኝ አልኩና በጧሃራ መጣውና ያቺን ቃጢዋን እንደዚህ ትንሽ እንደ ደረጃ አላት እሷን መውጣት መውረር ሲያቀተኝ ባጥሩ ላይ ወረወርኳት እቺ ምን ለምንባትን ቃጢ ደዝ ወረወርኳትና ተመልሽ በቃ ወደ ሀገር መሄድ ያለብኝ በየ እንትን ስል በመሐከል ቆም በያሰብኩኝ ለመሄድንም ሳልናገር ሸዎችስ ምን ይላሉ የጠፋ ሊባል ነው አልኩኝና እንደገና ሳብን ሰረዝኩና መሄድ አለብኝ ነገርያቸው ነገ ከነገ ወዲያ ያለው ብዬ ሄርኩኝ ሲሄድ እዛ እየቀሩ ነው ሌሎች እንደጋጣሚ አግኝተዋል ትንሽ ኮርስ ጓደኞች እየቀሩ በጣም ተፋፈሙ አገኘው ተራሳውት እዛ ጦማ ድሬ ጦም والله استعصر درس ምንም ራሚ ባለግር ትዝሳይለኝ ስቀረው አልኩኝ አብረች ኋላ ሰው ስንበተና አስር ላይ ይሄ ጉልበቴ መራመድ ያቃተው ምን ኩኛልኩኝ ማይዳቃተ ይጭራሽ እንዴ እንዴ ይከተከት ገባ ሰውነት ያቱ ሁለተኛ ቀን እኔ ያገባድርኩኝ ነው እዛ ተዝ ሲለኝ ለካ ምግብ አልበላሁም ሰሞኑን ሱብሃንአላህ አልኩና እንግዲህ ምን ማረግ አለብኝ ተሄድኩኝ አልኩኝ ልጅ ነኝ ደሞ እዛ ግዜ ምን ያህል እንግዲህ አላህ ስለቀደረው እንጂ እንደዚህ ተፍኪር ማረግ ምችላል ነበርኩ አሁን ተሄድኩ በዝራ ምክንያት እንደዚህ ሰቆቃ ይቼ ተርኩ ደግሞ ይደረስነት የሚባል ነገር አለቀ ካሁን በኋላ ስለዚህ ራፈርቼ ተደረስነት ተቋርጬ ለቀርነው
راسي غرا اما غوت جمركوي يفلق يهم الله اندي يمطال على هدم لموت الزو شهيد هنا الله قالكوي لقى متام بغطامي ما تا سموكر ولتنيو قن مشيت تنيش قراش اغنيو اندولت اندولت قراش ياچن اغنيو اذا قتلنا معناته اندزي يالنا انغدي ليلوچون بتمساساي نو غادنيوچ اندزاو ناتشو አንዳንዱ በቃ መሮጥቶ ሄደ አንዳንዱ ደግሞ እንደዚህ ውስጥ መጨረሻ ድረስ በዚህ መልክ እንትነ የቁንጫው የራቡ የብርዱ ትንሽ አንዲት ነጠላ ካለች እንግዲህ ለየትም ምን ለብሳት ሷናት ቀንም ምን ለብሳት ሷናት ምንጣፏ መሳናት አፈር ላይ ነው እንተኛው በቃ እንደዛው ነው እንግዲህ አላህ ያሸውን ያለ ቆየ ነው እና ብዙ ነገር ያጋጥማል በችግር ሰው ቢቋረጥ ኑሮ እኔ ማቋረጥ ያለብኝ ሰው ነበርኩኝ ግን ችግሩ የበለጠ አበረታ የበለጠ እዚህ እንኳን አዲስ አበባ ላይ እንግዲህ አዲስ አበባ ሰው ይቸግራል ተብሎ አይታሰብም እንጂ አዲስ አበባ ላይ መጥቼ የምጨርሸ ነው የመጣሁት እንግዲህ ተፍሲር ሁሉ ቀርቻለሁ ገና ገጠር ይያለሁ ፍቂ ይጨርሻለሁ ነው ይጨርሻለሁ እዛ አዲስ አበባ ስመጣ ሌሎቹ ያው በየመንደሩ ይሄዱ የሀብታሞችን ግቢ ያቃሉ ያን ይቆረቁራሉ ይሰጣቸዋል እኔ በጭራሽ አልሄድም አንድ ጓደኛዬም ነበር እንደዚሁ ሰውየት ደን አንለምነው ብለን ትንሽ ሳንቲም ይዘን ነበር ያቺስ ተመታልቀ ድረስ በ 12 ሰዓት በ 24 ሰዓት ውስጥ አንዲት ዳቦ አንዲት ወተት ነበር መንገዛው 10 ሰግደን ያቺን ዳቦ እንገዛለን በ 10 ሳንቲም ነው አንዲት ዳቦ የሚገዛው እዛ ጊዜ አንዲት ወተት ብርጭቆ እንደዚሁ በ 15 ሳንቲም 25 ሳንቲም ነው ተጫችን በቃ በዛ ታመት በላይ ቆይተናል ዛ አዲስ አበባ ላይ አዲስ አበባ ላይ ምንም ነገር ሌላ ሰናጊ አላህ ረህመቱና ሀጅ ወሊ ጋር ነበር መጀመሪያ ምን ቀረው እሳቸው ሮብሮ በተለምዶ ያው የባህሩ ትስራሉ ምን መጅሊስ ያረጋሉ ትንሽ ቃቅማሉ ቡና ይጠጣሉ ያቺን ቀን በጉጉ ሳምንት እንጠብቃታለን ያ አንዳንድ ጊዜ አንድ እንጀራ ለሁለት በትን ይሰጡናል በሳምንት አንድ ቀን ማለት ነው አንዳንድ ጊዜ ደግሞ ግማሽ እንጀራ ለሁለታችን ይሰጠናል በሳምንት እንጀራ የምትባል ምናው አዲስ አበባ ላይ ያችን እንትመለን ያጭሮ መች ነው የምትደርሰው ያልነው ምን ተጠብቀው ማለት ነው እና እንደዛ ያን ኋላ ከጠር ተፍሲር ስቀራ የሚቀልበይ ሰው የነበረ ዘመተከል ትንሽ ንግድ ሞካከር ነበር መጣ እና ልጄ ነው የሚለኝ በቃ የተወርቆ እንደሆነ ብሎ ፈልቆ አገኘኝና እንዴት ነው ምን አላች ምን ያለንበትን ነገርኩት በግልጽ ንገረኛል ምንችለው ነገር ካለ ረዳለሁ ምን ሲሉ ማደራ የለንም እኮ በበረንዳ ነው እናድረው ይሄ ወደ ማርካቶ ስተታ ያጅ ሙስጠፋ በረንዳ የሚባላል እዛ ድረለው ይድርዮቹ ውሾቹ ጋር እስከዛ ድረስ አዲስ አበባ የገጠሩን ተው በቃ ከዛ እንደዛ ስለው ደዝኩንም አንደው እንዴት ይሆናል ንግድ ሀገራችሁ ለምን አትደውሉት ሞቱ ነው እንዳል አንሄድ አንድ ጓደኛዬ ነበር እሺ ምን ይደረግ አንድ ክፍል ፍት ማፈልጋለብኝ ክራይ ያለሁኛ ዞራ ሰውዩ ፈላለገ ፈላለገና እዚህ ወደ ጨበረና መገንጣ ያዋለ አንድ ሰው ቀንዲ ጣብቂያ ቦታ ላይ ሰዎች ክፍልናት ሰዎች ክራዩት ነበር እዛ ጊዜ ምከራየው 100 ብር እንኳን የሚያወጣ አንድ ክፍል ትልቅ እንትን ነው አይ 80 ብር 70 ብር ነው አንድ ክፍል ገደል ነው ተታች ወንዝ አለው ወንዙ እየተወረወረ ሲሄድ ክፍሏ ለሁለት ተገመሰች እንደዚህ ተቆረሰችና እንደዚህ ተንጠጥላለ ተታች ጎርፍ እየበላት ሰዎች ፈርተው ምከራይ ጠፍቶ ተዘግታ ነው ያለችው ያቺ በረካሽዋ ጋር ተገኘች ምንም ባዶዋን እየኖረች ነው ምከራያት የለም እኛ ምን እንላለን እንግዲህ አጀላችን ከደረሰ አንድ ቀን ይዘንተር ያለች ትደለ ማላ ይጠብቀና ተዘው ወደ ያለችው እንደዚህ ተዘዝቃለች እኮ ተገምሳለ እንደዚህ እዚ ወደ ላይ ያለችው ላይ እንደዚህ ተጠግተን እንተኛለን እዛች ታመት በላይ ተቀመጥ ሷም አልወደቀችም እዛ መልክ እንደገና ውጭ ሀገር እንሄዳለን ሄደን ሌላ እንማራለን የሚል ሐሳብ ነበር መጨረሻ አትሄድም እዞኛ እጥረት አለብን እንደዋና ከተማ አንድ እንኳን ሰው የለም እዞ ማቅራት አለብ ብለው ሀጅራፊም ያው ኢጃዛ ደብዳቤ ጻፉ ሀጅ ሳኒም ጻፉ ሀጅ ወለም ጻፉ ሁላቸውም ተዝመችድ መውጣት የለብን ብለው እዛው ማስቀራ ጀመርኩኝ 15 አመት ነው አንዋር ውስጥ ያስተማርኩት ማለት ነው
ከዛ በኋላ ያው ቅድም እንደተባለው ወያኔ መጣ ያ በተፈጠረው ችግር እንግዲህ እኔ እንኳን የመጣት ፍላጎት አልነበረኝም ብዙ ሙከራ አድርገዋል ለማፈን ለማሰር ብዙ ሙከራ አድርገዋል ግን አላህ አልቀደረም አልተሳካላቸው በመጨረሻ ያው ዚያራ ተብሎ የረመዳን ሆነ ጥሪ ተደረገ ዛህድን ለ15 ቀን ነበር ፕሮግራማችን በ15 ቀን እዛ አጠቃላላ ጉባኤ ለናረካ አባላታችን ጠርተን ግን በህርን በአራት ቀን ሐረም ውስጥ ያለን ዜናውን ሰማን አንዋር ተረብሾ ይሄን ያህል ሰው ተገደለ ታሰረ የሚል ዜና መጣ በዛው ቀረን ማለት ነው እና ብዙ አጋጣሚ ነው እንትን ያለው ያ ሁሉ ሆኖ አልহামዱሊላህ ዋናው አላማችን እኛ ዲናችንን ተምረን ለወገኖቻችን ማስተማር ነበር የተለያዩ ችግሮች ያጋጠሙ ተሳክቶልናል ማለት እንችላለን ተማስተማር አስተውን አው አልተቋረጠም ኋላ ቲቪ አፍሪካን አላህ ሰጠ እዛ ሲጀምሩ መጀመሪያ ገና ሐሳቡ ሲመጣ ተሰብስበው መስራቾቹ ጠሩኝ እኔን የሆነ ሰው ነግሯቸው እና እንደ ያስበናልና አንተ ተባበራና አይደል ወይ ፕሮግራም ታቀርብልናል ወይ ሲሉኝ እኔማ ቅቢኖሩ ነው ለእናንተ ሰልፍ ያሰጠው ነበር እኔ ነበርኩም አደርገው እና ይሄ ከሆነ ደግሞ ምን አጣይቃል ምንም ነገር አልፈልግም ከእናንተ ዝግጁ ነኝ አልኳቸው ያው ተጀመረ አልহামዱሊላህ ለመጨረስም በቃን ማለት ነው እና ዛው ግዲ ያው መልእክታችን እኛ በአካል ብንወጣም መልእክታችን ያቃጣለዝ ድረስ ተዛ በፊት ገና ቲቪ አፍሪካ ሳይጀምር በፊት አህመድ አልሃዲ ታቋቸው አላችሁ እሳቸው አላህ ይርሐማቸውና በጣም ጥሩ ሰው ነበሩ ፈልገው አገኙኝ ተደብቀውበት መጀመሪያ ሁለት አመት ሙሉ ማንም ሳያውቀኝ እንደዚህ ክፍል ውስጥ ነበርኩ ያለሁት ምክንያቱም መንረራ ፈቃድም አልነበረም ምንም ስንት መከራ ነበር እሳቸው መጡና ተዋወቁኝ ሱጦ ላይ እንደዚህ ይወጣን ትንሽ ቴብክስት ይብገዙ ከዛ እኛ ሀገራችን ጨለማ ነው ይሄው ተውሂድ ያያቀም እቸው ይመርሳ ሰው ናቸው እና ሰጅልልና አያቂዳ ኪታቦችን እሱን አባዝቼ ወስጄ እኔ ወዛአለሁኝ አለኝ ማሻአላህ ማከዋን ምን ፈልጋለሁኝ እዛ ተደብቀን ሱጦ ላይ እንወጣና ማንም በማይሰማበት ስንት ወደ አራት ኪታብ ሰጅል ለኪታቡ ተውሂድ ለከሽፈ ሹብሃት ለኡሱል ሰላታ እና አቂደተ ወስጥያ በሙሉ ሰጅልንና ማስተል ሐረመይን ይባል ጥሩ ድርጅት ነበር ሳቸው በጣም ይግባባሉ ይሄን ያለ ካሴት ተዘጋጅቶ ብያለሁኝ ታባዛልኛለሁኝ አብሽር አለክ የፈለከውን ያ አባዛና ስንት ካርቶን ጫነላቸው በራሱ ይዛ ያንን ጭኖ አምጥተው በሙሉ የጁን እንግዲህ ሰሜን ወሎ ወሎ ይዛ ለቀቁበት እንዳለ ሌላው ቆርጦ ገበያ ላይ ወልዳ ገበያ ላይ ሰው ሲመጣ የገበያ ሜዳ ገበያ ነው ምናራውን ከፍቼ በማይ ከለቀዋለሁኝ ጧት ገና ሰው ሲመጣ ገበያው እስከሚደምቅ ድረስ ሁሉ ቁጭ ብላ ደምጣለ አታ ክርስቲያኑ ሳይቀራ ያደምጥ ነበር እና እንደውም ሲቋረጥ ማብራት ሲጠፋ ምን ሆነቻች ነገር ያለው ጥሩ ነበር ለምን አትከፍቱልን ይላል ወላይ ክርስቲያኖች ይሉኛል ክርስቲያኖቹ አረ ያን ነገር ከፈቱልን ምንድነው ለምንድነው ዛሬ አልተከፈተው ይላል ሁሉ ጸጥ ብሎ ገበያ ሲያደምጣለ አላተን ሞቀሰል ዘጋዋል ገበያ ተዛ ማከል አንድ ቃሪ ቁራ ብቻ አወቃለ ድምጥህን እሺ አንተ ሻመድ አለኝ አለመጣ የመንግስት ያባረረውን ሰው ያንተ እኛን ሀገራችንን ልታስመጣ ነው እንዲያድርገህ ለከሽ ሰይድን ካሴት ነው መትከፍተው እዛ ሀገር ላይ ክርስቲያኑ ሙስሊሙ ባለበት ወላጆቹኝ ማሩ እሳቸው ደግሞ በጣም ዘህር ናቸው ገራገር ናቸው ስለ ፖለቲካ ምንም አያውቁም እንደ አላህ ኢልሃም ሰጠኝ አሉ እየታቀዋለሽ ሰይድ የምትለው ሰይድ አመር ሙስጠፋ አይደለም አለሱ ወንድም ያቃል ምክንያቱም ሀቂር ነው እዚህ የነበሩት ያው እንትና አስተሳሰብ ያላቸው ሰዎች አሁን እኔ አላቀውም አንተ እንዴት ማነው እንደዚህ አለህ እኔ ደግሞ እሱ ያለው ትጅዳ ነው እኔ ያለሁት ሪያድ ነው የተገናኝተን ሺህ ካሬ ሜትር ምናምን ብዬ አብታታሁኛሉ እና ዝም ብለህ ነው አንተ ምናምን የእሱ መሆኑን አረ እኔ እሱ ስም የለበት እዛ ከዛ አሉ ሂዶ ነግሯቸዋል ለደህንነቶቹ አሉ ሱብሃነላህ ካሴት ለምን ይከፈታል አንድ ካፊር እንኳን ምን ገበያ ላይ ተረብሻላችሁ አላለም ሙስሊሙ ቃሪው ሰውዬ ግን ለምን እንዲያርጋ
አገራችን ላይ እናንተ ችግር ልትፈጥራለኛ ያ ካሴት ተገጣር ገባ በቃ እንዳለ ወሉን አጥለቀለቀ ያአላህ ኢንላህ ባሊጉ አምሪ አላህ ድረስ ያለው መልእክት ሁልጊዜ ማንንም አይገድበው ለአማን ያሊማ አጣ ወላ ሙአቲ ያሊማ ማለት እኔም በአካል አላህ ቢአወጣኝም መልእክቱ ግን አልተቋረጠ ኋላ ያው ትብይፍርካ መጣ እንደምታውቁት ነው እንኳን እዚ ያለው ቀርቶ ውጭ ያለው ራሱ እንግዲህ አፍሪካ ቀንዲ ተብሎ ነው የተከፈተው መጀመሪያ ግን እስተ አሜሪካ እስተ አውስትራሊያ ይስማ ነበር ተዛው ሊደውሉ ነበር እናንተ ጋር ይስማል እንደዚህ ባላው ያላህ እንትን ነው እንግዲህ ኋላ አንድ ጊዜ ሱዳን እጨ ነበር እዚ ወጥ አፍሪካ መክሪያት ሸማመድ ሐሚድንም እዛ አገኘሁት እዛ ተገናኘንና ሱን እንደማሳደው ታውታል ዳውም ሰሞን ጠርታው እሱ እንዲህ ነው ብሎ በሸሽቶ ነው ሄደው አኔ ተሱዲ ስከዝ መጥቶ እዛ ተገናኘ እዛ ምን አለኝ እዛች እንግዲህ አባጎራ የምትባል ትንሽ ኩሽና የምትባል መስጂድ ነው ያችን 15 ሰው ተበዛ 20 ልጅ ነው የሚያስቀረው እነዛን ለማጥፋት ያልተደረገ ጥረት የለም አሁን እዛ ስንገናኝ ያላ ነገር ይገርማል ማለኝ እኔ እዛ እንደ 15 ልጆች አልጆች ለምን አስተማርክ ተብዬ ተባረረ አሁን በሚሊዮን የሚቆጠር ሰው እናስተምራለን ያለኝ አጂም ያላነ ያ ባለም ላይ ማንም ገደብ ያረገው የማይችል እዛ ለምን 5 ሰው 3 ሰው ምስኪኖች ደሞ እንደዛ ማጀላጭ ሙሳፈሮች ናቸው አሁን በየቤቱ ገብቶ ማንም ሊከለክለው በማይችል መልኩ ይሄ አላህ ህክማ ተመልከተ አላህ ዋሳን ተክረው ሻን ወኸሩ ለኩም ዋሳን ተሕቡ ሻን ወሸሩ ለኩም አላህ ያለሙ አንቱ ነታለም ስለዚህ ፈልነስተምር ሙአሃዳ አደረግ ካሁን በኋላ እንቀጥላለን አላህ ይረዳን ነው ሰዎች ሊያጠፉን በተረባረቡ ቁጥር አላህ ደግሞ እኛን ሰው ማለክታችን ያሰፋልን ነውና የፈለገው ይምጣ ወደ ኋላ እንልም ለቃል ተጋባን አላህ ራባሽ ሸዙ በይሩም ነበሩ ዘግ ሸዙ በይሩም እንደዛው በቃ ገናሉ ስለዚህ ሰው አላማ ካለው ለሚያጋጥሙት ተግዳሮቶች ታልተበገረ በእልም ላይ ቀጥላለውኝ እስካለ ድረስ አላህ ይረዳዋል ማለትም በተግባር ነው ያስተማረን ማለት ነው። እንጠቀምባቸውም አላህ ያድርግልን። ቀደም ሲል እንግዲህ እንግዶችን ተናግረዋል። ቀደም ሲል መጀመሪያ አካባቢ ላይ ወደ ኡስታዝ መሐመድ ሙስጠፋም ተናግረዋል። እሳቸውም ቀደም ሲል ያው የነበራቸውን ቆይታ በእልም ፍለጋ ዙሪያም ያደረጉት በጣም ከባድ የሆነ ፈታኝ የሆነ እንደው እርሳቸውም በአንድ ቃል ገልጸውታል ፈተና የሚያጠፋ ወይም ደግሞ የሚያቆሙ አይነት ሰው ፈተና የሚያቆሙ አይነት ሰው ቢሆን እኔ ቆም ነበር ነገር ግን በአላህ Subhanahu Wa Ta'ala መንገድ ላይ ለአላህ የሚሰራ ሰው የሚታገል ሰው አላህ Subhanahu Wa Ta'ala መቼውም ሁሌም ከጎኑ ነው የሚል ነገር አስቀምጧል። ሼክ ሰይድ አህመድ ሙስጠፋ እንግዲህ በአፍሪካ ቲቪ በርካታ የሆኑ በሺዎች የሚቆጠሩ ፕሮግራሞች ነበሯቸው እንዲሁም አሁንም እየተላለፉ ያሉ ፕሮግራሞች አሉ። ኢቭን የተፍሲሩ እንኳን እስካሁን ድረስ አልተጠናቀቀም አፍሪካ ቲቪ ላይ ተላልፎ ማለት ነው። አንዳንድ ሰዎች ተፍሲር በአፍሪካ ቲቪ ሲተላለፍ ራሱ የሚደጋገም ይመስላቸዋል። አዲስ የሆነ ቀጣይ የሆነ ሱራ ቀጣይ የሆነ አያ የሚቀጥሉላ አይመስላቸውም እና እስካሁን ድረስ ግን አላለቀም ያ ነገር በርካታ አመታት ነው تقريباً ወደ 7 8 አመት ከዛ በላይም ይሆናል ብዬ ተስፋ አድርጋለሁ። በተደጋጋሚ ቁርአንን ختمዋል እዛው ተፍሲር ማለት ነው። እዚህም ቀደም ሲል ለነገሩን ወደ 5 መስጂዶች ላይ ቁርአን ተፍሲርን አختመው ኡማው ተጠቅመውበታል። አሁንም ድረስ በሚሊዮኖች የሚቆጠሩ እየተጠቀሙበት ነው። እኔ በአጠቃላይ ሚዲያዎችንም በዚህ አጋጣሚ ማሳለፎ መልእክት አሁንም ከሼኻችን ጋር ትክክለኛው ነው የሆነ የርሳቸውን ትምርትን በማሰራጨት ላይ አሁንም ከጎናቸው መሆን አለብን የሚል መልእክት አሳልፋለሁ ሌሎች ሚዲያዎችም ማለት ነው ለአላህ Subhanahu Wa Ta'ala እስከሆነ ድረስ ማለት ነው። አፍሪካ ቲቪም እንግዲህ ያው ይቀጥላል አሁንም ራሱ ሌላ ፕሮግራም ይያላቸው ነው ከኛ ጋር እዚህ ተቀምጠው ያሉት አላህ Subhanahu Wa Ta'ala ይጠብቃቸው ከተንኮለኞች ከሴረኞች አላህ Subhanahu Wa Ta'ala ይጠብቃቸው። ከዚህ በፊትም በርካታ ግዚያቶች ላይ ያጫወቱን ነገራቶችን ነግረውናል። በጣም የሚያስለቅስና የሚያሳዝን ታሪክ አላቸው ግን ያ ሁሉ አልፎ ደግሞ ለዚህ ሲበቁ ደግሞ الله سبحانه وتعالى انا مسكنالن اهونم دغمن دغاغمن الحمد لله رب العالمين الله سبحانه وتعالى ياقول يلن قدام سيل استاذ محمد مصطفى ياقربلاچو طياقيوچ አሉ ከዛን ጋር ያያጂ ምናልባት ወጣቱን በተመለከተ
እንደርሶ ለመሆን ወይም ከርሶ ይበለጠ ዲንን ለማገልገል ምን ማድረግ አለብን ምንድነው መሰረታዊው ነገር የሚለውንም ኢንሻአላህ ጥያቄውን መጨመር ፈልጋለሁ። እንግዲህ ወጣቱ አሁን ግዜ ሁኔታዎች ተቀይረዋል። እንደሚታወቀው ሀገራችን እልም ምንጭ ገጠሩ ነበር። ገጠሩ ላይ ይህን አይነት ከዚህም የባሰ ችግር ያጋጠማቸው ነው ተመረው ሀገራቸው ብዙ አገልግሎት ያተረፉት ዑለሞቻችን ሸኾቻችን። አሁን ያ ነገር ምንጭ እየደረቀ ነው። በጣም አሳዛኝ ሁኔታ ነው ያለው። ተናንት ወዳም ሄደን ነበር ወሎ ሁለት ቀን እዛ ኮርስ ሰብስበን በየገጠሩ ያሉት ወንድሞቻችን አነጋገርናቸው። አልሐምዱሊላህ ተስፋ ያስቆርጥም አሉ ጥሩ ጥሩ ሰዎች። ግን ወጥሮ የነበሩት ታዋቂ ቦታዎች ሁሉ አብዛኛዎቹ መተኪያ እንኳን ሳይኖራቸው መስጂዳቸው ያህያ መዋያ የሆነ ቦታዎች አሉ ማለት ነው። እዛ ላይ እንግዲህ የገጠሩ ልጅ ሰለቸ ደከመኝ ራበኝ ተጠማሁ ሳይል ስንት ፍዳውን አይቶ ነበር ዕልም የሚያወጣው። ያ ነገር አሁን ምንጩ እየደረቀ ነው። አሁን ደግሞ የከተማ ሰው የከተማ ኑሮ ካየ በኋላ እንኳን እንደዚህ አይነት ችግር አጋጥሞት እንደው የፈለከው ሁሉ አረግልሃለሁ እንኳን ብትለው በዕልም የሚገፋ ሰው እየጠፋ ነው። ይሄ በጣም የሚያሳስብ ነገር ነው። በዛው ላይ ደግሞ ራሱ አላማ ኑሮታ አንድ ሰው ያጋጠመውን ችግር በቆራጥነት ከተጋፈጠ አላማው ላይ የማይደርስበት ምክንያት የለም ነው። የተከበራችሁ የሃሩን ሚዲያ ፕሮግራም ተከታታይ ወንድምና እህቶች ማሻአላህ እጅግ በጣም ደስ የሚል ቆይታ። በመሰረቱ ስመጣ እየከበደ ነበር የመጣሁት፣ ግን ገፋፍተው ወንድሞች በመምጣት እጅግ ነው ደስ አለኝ። እኛም ጋር ስለቆያችሁ እናንተም ብዙ ደስ እንዳላችሁ ተስፋ አድርጋለሁ። ሸኻችን የነበረውን ከልጅነት እስከ ውጤት የነበረውን የህይወት ውጣ ውረድ አልፈው ዛሬ ለስኬት በበቁበት ምሳሌ በሚደረጉበት ማንነት ላይ ነው ያሉት። ሁሌም አላማ አለኝ ግብ አለኝ ብሎ የሚተጋ ሰው ከአላማው ሊያሳካው የሚችል ምንም የለም የአላህ ቀደር ካሌለ በስተቀር ማለትን ከሸኻችን ነው የምናየው። ሸኻችንን እንደ ምሳሌ ልናነሳቸው የምንችለው ወሬና ተግባር አብሮ የመሄድ ማንነት ያላቸው በዙህድ የሚታወቁ በዕልማቸው የመጠቁ እድሜያቸውን በሙሉ ያለመሰልቸት ኡማውን የሚያገለግሉ ትላልቅ ኪታቦችን ከማቅራት ይልቅ ትላልቅ ሰዎችን ሰብስበው ሙክተሰር የሆኑ ትናንሽ ኪታቦችን የሚያቀሩ እኛ ከሸህ ጋር ኩቱቡ ሲታን ቢያቀሩን ነው ምንመኘው። የዛሬ ደረሳ ያ ስለሆነ ግብዳ ኪታብ በመያዝ ግብዳ ሼክ የሆነ ስለሚመስለው፣ እሳቸው ግን እንደዛ አልነበረም የቀረጹን። እንግዳውሳ ትናንሽ ሁለት ብር የሚገዙ ኪታቦችን ነበረ የሚያቀሩን። ሳውዲ በነበረን ቆይታችን በሳምንት ውስጥ አስራ ምናምን ደርስ ያቀሩ ነበር። ምን አልዓጀብ! ሳምንቱን ሙሉ ደርስ አለ፣ ከመግሪብ በኋላ ደርስ አለ፣ ከኢሻ በኋላ ደርስ አለ፣ የፈትዋ ፕሮግራም አለ። ያ ሰላም ያለ መሰልቸት ኡማውን ያገለግሉ። በተለይ እታች ላይ ላለው ኡማ መድረስ አለብኝ የሚል አሳብ እንትን ያላቸው አላማ ያላቸው እኔ ደጋግሜ ይላቸው ነበር። ተፍሲር ለምን ለደረሳ የሚሆን ቂርአት አያቀሩንም ብዬ ስጠይቃቸው ደረሶች ያንን ይጠይቁ ስለነበረ እኔ ጥያቄ ምናምን አንባቢ እኔ ስለነበርኩኝ ደረሳዎች ሊያስተላልፍላቸው ይሉኝ የነበረው ነው። የኛ አላማችን የተኛውን ህዝብ ማንቃት፣ ያልተገነዘበውን ማስገንዘብ ነው እና ለኡማው መድረስ አለብን የሚል ቆራጥ አቋምና አላማ የነበራቸው እውነትም የደረሱ ከመድረስም በላይ የደረሱ ቦታቸው ላይ ደግሞ ታላላቅ ሸኾችን ሸ መሐመድ ሐሚዲንን አልሙፈሲሩ አልከቢር እሱን የተኩ ሸ መሐመድ ሸ ሐሚድ ሙሳን የተኩ ስንቱን ልቅጠረው አቦ አላህ ያቆይልን። አሁንም በዕልማቸው የኢትዮጵያ ሙስሊሞች በያሉበት የሚጠቀሙ አላህ ያደርግልን። ለህዝበ ሙስሊሙ አደራ ምለው ከላይ እስከታች ላለው ሸኻችንን አለመጠቀም ሸኻችንን አለማወቅ የኡማ ኪሳራ እንዳይሆን በዚህ መልኩ እንደው አይዞት ከጎኖት ነው ያለ ነው ማለትም ቁም ነገር ነው እና አላህ ሃሩን ቲብን ከልብ እናመሰግናለን። አላህ ያክብራችሁ። ሸኽን የሚተኩ ልጆች አላህ ያውጣላችሁ ነው የምንለው። እናንተም ይህንን ፕሮግራም ለመከታተል ደስታን ለመሳተፍ ስለመጣችሁ ሸኽን የሚተኩ ልጆች ለእኛም ለእናንተም አላህ ይስጠን፣ ሸኽንም አላህ ያቆይልን። ጉዳዩን ወደ ሸኽ ዱዓ እናደርገዋለን። መቋጫ ያለህ እንደሆነ ትፈጠል ሀቢቢ ሰዓት አለቀች።
مكان إنجليزي يتكبر أشوف سمعت أشوف شاشين ست كذا فلكي كويه أشوف بهارون ميديا زوجينات بأفريقيا تبي يورن ننتهي من الرسالة جزاك الله برنامجنا اليوم بس البرنامج بدنا الإسلام إسرائيلين أي بركات إسرائيلين سرتوا بس راتشوا لك كذا فشلت نقدر إسرائيلين هالكريت هاد ست أشون زوج هارون ميديا بيعلو بيت بمجانيت لسرود سرا جزاك الله يميل بيت دوم هيو تاتشو اللي إنجليزي تمسالات ميون بيت هيو تاتشو يمين نقدر لكنو ستكذا فلكي كل بنان سجنا لنزاري كويت هارب نونجلي لك وشاحتين شسيد أحمد مصطفى بيتها شو تجيت النبرة كويت هارب نو نقدر بكويت هاتين بزوكم نقدر ندازات شو بزوت مرتوشين دوس داتشوم تصفان الرجال سلتكذا تلاشون كل بنان سجنا لنا برنامجنا لني من تقال لو بشاحتين لو أيقونا المالكنو لزاري بقى سلام الله جراتين والسلام عليكم ورحمة الله وبركاته. Yeah, but you got shama. Yeah, me, I want to.